የመጨረሻው የሸንጎ ስብሰባ ባልተለመደ ሁኔታ የኮንሬዱን ፍላጎት የሚጻረር ሐሳብ የቀረበበት ነበር። እንደዚህ አይነት ተቃውሞ ፊት ለፊት ተሰምቶ የማይታወቅ ነበርና ምንም እንኳ ያንድ ሰው ብቻ ቢሆንም ብዙዎችን አስደንቋል። በግልጽ ሰዎች ነን። የባገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ ኤክስፔክት ይደረግ እንደሆነ ይሄ ኢንሂውመን የሆነ ነገር ነው። ሊሚቴሽን አለ። 17 ዓመታችን ነው። ተኝተን አናቅም። ተደስተን አናቅም። ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል። እና ይሄ ቢያንስ በዚህ ቤት ካልታወቀ በስተቀር ኢትዮጵያ ህዝብ እንዴት ሊያውቅ ይችላል? የጦርነቱን ባህሪ ለማስረዳት ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይዛል፣ አንድ የኛ ክፍለ ጦር ያንን ይዛል። እንደዚህ የተደረገ ነው። በዚህ ባለንበት ቴሪቶሪ ውስጥ ጦርነቱ ለረጅም ጊዜ ተካሄደው። ሰላ ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው? በአንድ ኪሎ ሜትር ዲስታንስ ውስጥ ጦርነት ነው። እንገፋፋለን ምናምን እንላለን። ለእነሱ ትልቅ ነገር ነው። አቺቭመንት ነው። ሬኮግኒሽን ነው። ዝና ነው። አሁን ሰላ ድንጋይን ይዘውታል። አሁን መዘዞን ይዘውታል። ዊዝን አን አወርስ የሚለዋወጥ ሲትዌሽን ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛሉ። አንድ ሸጥ እንይዛለን፣ ሌላ ሸጥ ይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ይነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋ ቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች። አፋ ቤትን እዚህ ያላችሁ ሰዎች ብዙዎቻችሁ የምታውቁ ይመስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም። 700 ሰው ነበረበት። እኔ እዛ በሄድኩ ጊዜ የነበረው እዛ ቦታ ላይ ለሚሊተሪ ስትራቴጂ የያዝነው ቦታና ለውሃ ነው። ቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ አገር አይደለ፣ ሰው የለበት፣ ምን ናቲንግ። የደንዲያንፉ ጦርነት ፈረንሳይ ተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው፣ በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል። ደግሞ የተያዘል ቡታንታው ማውለቁ ነው። እውነትን ነው የምላችሁ። እርሶም ራሱ ሌሎቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ፣ ሁላችን ተገንዝበነዋል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ከመድረኩ የሚታየው አንድ ችግር አለባት ፕሬዚደንት እርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ። ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ የገጠመንን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም። በቅድሚያ ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላ ሸጥ ያለውን ነው የምደግፈው። ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። የትሽና አገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። ጥሩ። ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው
ይህን ነገር እስ ብትንትኑ እናውጣውና ደካማነቱን እና እኒየው የሚባል የሚስ የሚል አቲቲዩድ አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት፣ እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረግ አለበት እና ይሄ መስተካከል ያለበት ይመስለኛል። እና ወደ ፍሬ ነገሩ ልመለስና ለትጥቅ ትግሉ ሊከፈል የሚገባው መስዋዕትነት ሁሉ የመክፈሉ ጉዳይ እንደተጠበቀው ሆኖ ከጎኑ ይሄ ትግል ፍሬ እንዲያስገግቡ እንዲመታ ከተፈለገ ህዝቡ ለዚህ በራሱ ስሜት በግፊት ሊነሳ የሚችልበት ሁኔታ መፈጠር አለበት። አንደኛ ይህ ህዝብ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ እኮራለሁ፣ ኢትዮጵያዊ ነኝ የሚያሰኘኝ ሁኔታ አለ የሚል ሀሳብ በውስጡ ማደር አለበት ማለት ነው። አገር ስንል ተራራ ብቻ አይደለም። አገር ስንል መስክ፣ ወንዝ፣ ጫካ፣ ደን ብቻ አይደለም። አገር ስንል ስርዓቱም ነው፣ ፍትህም ነው፣ ሌላውም ነው ተብሏል። ከዚህ ተደጋግሞ ሰምሯል። በዚህ ሸንጎ ብቻ ሳይሆን ናቸው ሸንጎዎች ሁሉ ተደርጓል። ስለዚህ ኢትዮጵያዊነቴ ተረጋግጦ በማንኛውም መልኩ ለዚች ሀገር የማልሞትባት ምክንያት የለም ነው የሚለው። ቅድም ጓድ መንግስቱ ኃይለማርያም ዳኛው በሚናገርበት ጊዜ መንግስትና ህዝብ ልብ ለልብ አልተገናኙም የሚል ነገር አለ እና የተሰጠውንም ሪያክሽን አዳምጫለሁ። ነፃ መድረክ ከሆነ በነፃ መነጋገር አለብን ማለት ነው። አለበለዚያ የለም በዚህ አቅጣጫ ነው ይሄ ነው መፍትሄያችን እና በዚህ ነው መሄድ አለብን ተብሎ ከተነገረን ደግሞ ቁርጡን እናውቀዋለን። ይህንን ለማመን አስቸግሮናል። እኔ የቅድሙ ጥያቄ እኮ አሁን የምንነጋገር እውነት እየተደማመጥን ነው ወይ? ህዝብና መንግስት እኔ ደጋግሜ የምለው ነው ጓድ ፕሬዚደንት፣ በየትኛውም መድረክ ሆድና ጀርባ ሆኗል። እኛ ለዚች ሀገር አንድነት መከፈል ያለበት መስዋዕትነት ሁሉ መከፈል አለበት ብለን ስንነሳ መንግስትና መሪው መንግስት ነው፣ ሀይሉ ህዝብ ነው። ህዝብ ሆድና ጀርባ የሆነ ህዝብ ምን ፋይዳ ሊፈይድ ነው? ጠላትን ማጥቃት የሚቻለው አንድ ልብ ሲኮን አንድ ግንባር ሲፈጠር ነው። ወዲያና ወዲህ እየተጎተተ ጠላትን ማጥቃት አንችልም። ይህንን ነው ማመን ያቃተን። እኛ ሆነ ለማመን አቅቶናል። ይህንን መቀበል መዋጥ አግ ነገር ጓድ ፕሬዚደንት፣ ስለ ኪኒን መዋጥ ብዙ ጊዜ ይናገራሉ። ሰው ባለፉት አመታት ተናግረዋል፣ ሰምቻለሁ። ስለምን? ስለ ኪኒን መዋጥ። አዎ፣ ይህንን ኪኒናችንን መዋጥ አለብን፣ ሂሳችንን መቀበል አለብን፣ ይህን ማድረግ አለብን። ትክክል ነው፣ እቀበላለሁ። ይሄ መዋጡ ግን ለሁላችንም እኮ ነው። እኔ መውጣለሁ መዋጥ ካለብኝ፣ ሌላው እናንተ መዋጡ። ምንድን ነው መዋጥ አለብን? እውነታ ይሄ ህዝብ እና መንግስት ለመበተን አይደለም ጓድ ፕሬዚደንት፣ አስቀድሜ በመጀመሪያ ተናግሬያለሁ። አንድነትን ለማጠናከር ነው የምፈልገው። ግን አንድነትን ለማጠናከር በግማሽ አይኔ እያየሁ አይደለም መሞክር፣ በሙሉ አይምሮዬ በሁለት አይኔ በግልጽ እየተመለከትኩ አስተማማኝ የሆነ ድል እንዳገኝ ነው የምፈልገው። ራሴን በራሴ መደለል እችላለሁ። ከዚህ በፊት ስለ ሰላም ተነስቶ ንግግር በተደረገበት ጊዜና ሀሳብ በቀረበበት ጊዜ የነበረውን ንብርብ አስታውሳለሁኝ። አሁንም በእውነት አለፈውም ማለት ነው፣ እንደዛ ብዙም አልሄድም ማለት ነው። እኔ እነዚህ ያለፉት አመታት የደረሰብን ችግር፣ ሀገራችን የወደቀችበት ሁኔታ ይህንን ነገር ትንሽ ያስተምረናል፣ ለማየት እንችላለን የሚል ሀሳብ አድሮብኝ ነበረ። ግን ሁኔታውን እንደማየው ብዙም የራቅን አልመሰለኝም። ይህንን ችግር እንዴት እንፍታው? የኢትዮጵያም ህዝብ የሚጠብቀው ከዚህም ቤት የሚጠብቀው ይህንን ችግር ሊፈታ የሚችል መፍትሄ ይዞ ይምጣ ነው። በወታደሩ ብቻ ከዚህ በፊት እንዳደረግ ነው ያለ እንደሆነ እንዴ ምን የከለከላቸው ነገር አለ? ከዚህ በፊት ብላንክ ቼክ በጀት ሰጥተናል። የፈለጋችሁትን የሰው ኃይል ሞቢላይዝ ለማድረግ እንደምትችሉ ከዚህ ቤት ተደጋግሞ የተሰጠ መመሪያ ነው። ምንድን ነው ችግሩ የሚል ጥያቄ ነው ሚሄድ። ስለዚህ መፍትሄያችን ጣምራ በአንድነት ጣምራ መፍትሄ ነው መሆን ያለበት ማለት ነው።